Acaba bir açığınına biyoloji. Environment and biology. Akaba bisinin benim environment havasat yeminorubatına yemisarubat akababi benim huneytano. Ve mesela yani zi fotoğlay bagra bakumutel katama sihon katama ust yalu savaç yennesu akababi malet misarubatına minorubat botayan alba katama ust. Bak engledemu mne zuhun hula. የዞኑ አካባቢ ምንድነው ይባል የዱሩ ዞኑ የሚኖርበት ምግቡ የሚያገኝበት ውሃም ይጠጣበትና ጊዜው የሚያሳልፍበት አካባቢ የዞኑ ኢንቫይሮንመንት ይሆናል። ስለዚህ ያንዳንዱ ህይወት ያለው ዋሳት የተለያየ ኢንቫይሮንመንት ወይንም አካባቢ ይኖራል ማለት ነው። የሰው ብዛት በጨመረ ቁጥርና ልማት ከተሞችን በሰፉ ቁጥር ልማት በበዛ ቁጥር የተፈጠሩ ሀብቶቻችን ይመነመናሉ ወይንም ይቀንሳሉ። የተፈጠሩ ሀብት ስንል ደግሞ ህይወት ያለው ወይንም ህይወት የሌለው ነገሮችን ያካትታል። እነዚህ ነገሮች ለሰው ለመኖር የሚያገለግሉ ወይም የሚጠቅሙ ነገሮች ናቸው። አሁን የተፈጠሩ ሀብት ምሳሌዎችን ስናይ ውሃ ይገኝበታል። ውሃ ለመጠጥ ያገለግላል። መስኖም ቢሰራበት ለማሳደጊያ ለእርሻ ያገለግላል ውሃ። ከዛ ደግሞ የቅሬታ አካል ነዳጆች እዚህ ከታች የሚገኘው በእንግሊዝኛ ፎሲል ፊውልስ ይባላል። ይሄ የተፈጥሮ ሀብት ደግሞ ለኃይል ማመንጫ እንጠቀመዋለን። ለምሳሌ ነዳጅ ከቅሬታ አካል ነው የሚገኘው። ከዛም ተራሮችን ድንጋይ ይገኝበታል። ድንጋይ ደግሞ ከተሞች የሚሰሩት ቤቶች የሚሰሩት ከድንጋይ ነው። መንገዶች የሚሰሩት ከድንጋይ ነው። ይሄም በጣም አስፈላጊ የተፈጥሮ ሀብት ነው። መሬት ውስጥ ደግሞ የተለያዩ ማዕድኖች ወይንም ሚነራሎች ይገኛሉ። ለጌጣጌጥ መስሪያ ሊሆን ይችላሉ። ለምሳሌ እና ወርቅ፣ ብር፣ አልማዝ ነው የመሳሰሉት ጌጣጌጥ ይሰራባቸዋል። የብረታ ብረት ውጤቶች በሙሉ ከማዕድን የሚሰሩ ናቸው። ቆርቆሮ፣ ህንጻ ላይ በርና መስኮት የሚሰራበት አሉሚኒየም ነው የመሳሰሉት ከማዕድኖች ነው የሚገኙት። ብርጭቆም ከማዕድን ከአፈር ነው የሚሰራው። ሸክላ፣ የተለያዩ ሸክላዎችም ከአፈር ከማዕድኖች ነው የሚሰራው። እና ማዕድን በጣም አስፈላጊ ነው ለሰዎች። በሚቀጥለው ደግሞ ደኖች ሌላ የተፈጠሩ ሀብት ሲሆን የተፈጠሩ ሀብት ምንጭ ሲሆን ከደኖች ያው እንጨት ይገኛል። እንጨት ለብዙ ነገር ይጠቅማል። የተለያዩ የቤት እቃዎችን መስራት ይችላል በእንጨት። የተለያዩ ህንጻዎችን እንጨት ያስፈልጋቸው ይችላል። ምግብ ከደን ውስጥ ሊገኝ ይችላል። ጎማ፣ ጣን የመሳሰሉት ከዛፍ የሚገኙ ምርቶች ናቸው። ደኖችም የተለያዩ የዱር እንስሳ መኖሪያ ሲሆኑ ለቱሪዝም ራሱ ሌላ ገቢ ይሆናል። እና ደኖች በጣም አስፈላጊ የሆነ የተፈጥሮ ሀብት ነው። በሚቀጥለው ደግሞ አፈርን እናያለን። አፈር ያው ለእርሻ ነው የሚያገለግለው። አፈር ምርታማ ከሆነ ገበሬው ጥሩ ሰብል ያበቅላል እና ጥሩ ገቢም ያገኛል ማለት ነው። በመጨረሻም እንስሶች የተፈጥሮ ሀብት ሲሆኑ እንስሶች ለምግብ ያገለግላሉ፣ ለቆዳም ውጤት ያገለግላሉ። አየርም አንድ የተፈጥሮ ሀብት ነው። ምክንያቱም አየር ከብዙ ነገር ከአየር እናገኛለን። የምንተነፍሰው አየር ነው። ከአየርም ኃይል ማመንጨት ይቻላል። የተለያዩ የአየር ኃይል ማመንጫዎችን ተጠቅመው ከአየር ኃይል ማግኘት ይቻላል። ቅድምም ያልተናገርኩት ከውሃም ኃይል ማመንጨት ይቻላል። እናም የተፈጥሮ ሀብቶች በጣም ብዙ ሚና ነው የሚጫወቱት በሰዎች ህይወት ውስጥ። እና ምድር ላይ የሚገኙት የተፈጥሮ ሀብቶች ውስን ናቸው። ስለዚህ የተፈጥሮ ሀብትን በቅድሚያ ካልተጠበቀ እና በአግባቡ ካልተጠቀምነው ይመነምናል ወይንም ሊያልቃል። ምን የሚያስከትሉት የሚችሉት ነገሮች እንደ የደን መጨፍጨፍ፣ ደን ሲጠፋ በርሃነትን ያስከትላል፣ የዱር እንስሳዎችን መጥፋትን ያመጣል።
የአየርና የውሃ ብክለትንም ሊያስከትል ይችላል። እነዚህ ደግሞ ቀጥታ ስለ ሰው ጤና በጣም አስጊ የሆነ ነገር ይደርሳል ማለት ነው። ስለዚህም የተፈጥሮ ሀብት ላይ መመለስ ከማይቻልበት ጉዳት ከመድረሱ በፊት እኛ ቀድመን የአካባቢ ጥበቃ ማድረግ አለብን። እሱን ለማድረግ ደግሞ ግዴታ የባዮሎጂ እውቀት ያስፈልገናል። የባዮሎጂ እውቀት ደግሞ የአካባቢያችንን ችግር ከማግኘት ባሻገር መፍትሄዎችንም ያበጃል። ለምሳሌ የግብርና ስራን ስንመለከት በጣም ጉዳት ሊያደርስ የሚችለውና አስጊ ለምርት አስጊ የሆነው የአፈር መሸርሸር ይሆናል፣ ወይንም ሶይል ኢሮዥን። የአፈር መሸርሸር የሚባለው የላይኛው ክፍል የአፈሩ የላይኛው ክፍል ዋና ንጥረ ነገሮችን የያዘ እና የተለያዩ ጥሩ ባክቴሪያዎችና ትላትሎችን የያዘው አፈር በተለያዩ ሁኔታዎች ከሄደ በወንዝም በጎርፍም በንፋስም እና በተለያዩ ሁኔታዎች ይሄ የላይኛው በጣም ምርታማ የሚያደርገው የላይኛው የአፈር ክፍል ከሄደ የአፈር መሸርሸር ይባላል። እና ይሄ በጣም ጉዳት ያደርሳል። ሰብሉ አይበቅልም፣ በደንብ አይበቅልም፣ ላይበቅልም ከናካቴው ይችላል። እናም በግብርና ስራ ውስጥ ለአፈር መሸርሸር የሚያዳርጉ መጥፎ የሆኑ የእርሻ ስርዓቶች አሉ እና ለአፈር መሸርሸር ደግሞ የሚከለክሉ ወይም የሚቀንሱ ጥሩ የእርሻ ስርዓቶች አሉ። እነሱን ብናስተያይ በመጥፎ የእርሻ ስርዓት ስር የመጀመሪያው ዛፍ መቁረጥ ነው። ያው ዛፍ የዛፍ ስር አፈርን በጣም ይይዛል። ዛፍ ባነሰ ቁጥር ዛፍ ሁሉ በተቆረጠ ቁጥር አፈሩ የሚይዘው ነገር ስለሌለ በንፋስም በዝናብም በጎርፍም ሊሄድ ይችላል፣ ሊሸረሸር ይችላል። ስለዚህ እዚህ ተቃራኒ ደግሞ ጥሩ የእርሻ ስርዓት የሚሆነው ዛፍ መትከል ይሆናል። ስለዚህ ዛፍ መትከል የሚጠቅመው አንደኛው ከብዙ ጥቅም አለው። አንደኛ ጥቅሙ አፈርን ይይዘዋል። አፈር በንፋስና በዝናብ ተሸርሽሮ እንዳይሄድ ይጠቅማል። በሁለተኛው የስርዓት ስናይ ደግሞ መጥፎ ስርዓት ዳገት ላይ አቅባዊ ማረስ ወይንም ቨርቲካል ፕሎዊንግ። ዳገት ላይ አቅባዊ ማረስ ሲባል እዚህ በግራ በኩል ትንሽ ስዕል ሲያለው ይሄ የዳገት የሆነ ትንሽ ከፍ ያለች ተራራ ወይም ዳገት ላይ ሲታረስ እንዲህ አቅባዊ ወደ ታች ከሆነ የሚያርሱት ገበሬዎቹ እና የሚዘሩትም እንደዚህ አቅባዊ ከሆነ ዝናብ በመጣ ጊዜ ይሄንን አፈሩን እዚህ ስታረሰ ወደ ታች ዝናቡ ይዞት ይሄዳል ወደ ታች እና ይሸረሸራል አፈሩ። ስለዚህ ይሄ መጥፎ ነው፣ መጥፎ ስርዓት ነው። ምክንያቱም አፈርን የመሸርሸር ያስከትላል። የዚህ ተቃራኒ የሆነው ጥሩ የእርሻ ስርዓት ደግሞ የእርከን እርሻ ይባላል። እርከን እርሻ ላይ አቅባዊ ሳይሆን በአግድም ነው የሚታረሰው። በእንግሊዝኛ ሁለት አይነት ነው፣ ሁለት ቦታ ነው የሚከፈለው፣ ኮንቱር ፋርሚንግ እና ቴራስ ፋርሚንግ ይባላል። እኛ እርከን እርሻ ነው የምንለው እና አግድም ማረስ ነው። በኮንቱር ፋርሚንግ የመጀመሪያው ፎቶ ላይ የምናየው ሲሆን በዚህ ኮንቱር ፋርሚንግ ላይ የአግድም እርሻው የተራራውን ቅርጽ ተከትሎ ነው የሚታረሰው፣ በአግድም ነው። ስለዚህ እዚህ ሲታረስ ዝናብን ቢመጣ የተወሰነ ሊወርድ ይችላል፣ አፈሩ ሊሸረሸር የተወሰነ ሊሸረሸር ይችላል። ግን አግድም ስለሆነ እያንዳንዱ የታረሰችም ትይዘዋለች፣ የሚመጣውን ከላይ የሚመጣውን አፈር እያያዘችው እያያዘችው ከዛ ይከማቻል፣ እያለፈ እያለፈ ይከማቻል ማለት ነው። እና ብዙም ሸሽቶ አይሄድም፣ አፈሩ እዚሁ ይቀራል። እና ይሄ ጥሩ የሚባል የእርሻ ስርዓት ነው። በቴራስ ፋርሚንግ ደግሞ ይሄ በእኛ ሀገር ኮንሶ የሚገኝ ነው። በጣም ታዋቂ ናቸው በእርከን እርሻ የኮንሶ ሰዎች። ድንጋይ በመደርደር አሁን እዚህ የምታዩት በሙሉ ይሄ መስመር መስመር የምታዩት በሙሉ ድንጋይ ነው፣ ድንጋይ የተደረደረ ድንጋይ ነው። እና ይሄ ድንጋይ እንደ መደብ ይሰራል። ዝናብ በመጣ ቁጥር አፈሩን ሲሸረሽረው ድንጋዩ ስለሚያቆመው አፈሩ አልፎ አይሄድም። ከድንጋዩ እዛ መደብ ይሰራል እና እያንዳንዱ መደብ ላይ ነው የሚዘራው ማለት ነው። እና መደቡ ላይ በደንብ መሄድ ይቻላል። ደንበኛ
ሰፊ መደብ ነው የሚሆነው። ይሄ ነው ቴራስ ፋርሚንግ የሚባለው። ቴራስ የሚባለው ቃል የሚመጣው ህንፃ ላይ ከላይ ያለው ጠፍጣፋ ቦታ ማለት ነው። እና እንደሱ አይነት ጠፍጣፋ ቦታዎች ይሰራሉ። እያንዳንዱ ደረጃ ላይ ጠፍጣፋ የሆነ ቦታ አለ፣ እንደ ቴራስ ይሰራል። ይሄንን ይመስላል ማለት ነው የእርከን እርሻ። እና እነዚህ ጥሩ የሚባሉ የእርሻ ስርዓቶች ናቸው። በሶስተኛ ደረጃ ደግሞ ወደ መጥፎ እርሻ ስርዓት ስንሄድ ወደ አፈር መሸርሸር የሚያስከትል ሁሌም አንድ አይነት ሰብል መትከልን ይሆናል፣ ወይንም በእንግሊዝኛ ሞኖ ካልቸሪንግ። አሁን ስንዴ ከሆነ የሚዘራበት መሬቱ በዚህም ዓመት ስንዴ፣ የሚቀጥለውም ዓመት ስንዴ፣ ከዛም አልፎ ስንዴ ከሆነ መሬቱ ምንም ስለማይለዋወጥለት እንትን ንጥረ ነገሮቹም አይተኩም። ምክንያቱም የተለያየ እጽዋት የተለያየ ንጥረ ነገር ሊያወጣ ሊያመርት ይችላል። የሚፈልገውም ንጥረ ነገር የተለያየ ነው። ሁሉም እጽዋት አንድ አይነት ንጥረ ነገር አይፈልጉም። አሁን ስንዴው አንድ አይነት ከሆነ የሚፈልገው በአመት እዛ ላይ ሲተከል ያችኛውን ብቻ ንጥረ ነገር ተጠቅሞ ያ ንጥረ ነገር ያልቃል ከዛ አፈር ላይ እና አፈሩ ቀስ እያለ እየተጎዳ ይመጣል። ሌላም ነገርም ማብቀል አይችልም። ቀስ ብሎ ስንዴውም አይበቅልም። ምክንያቱም ጭበያ አመቱ ሲበቅል ጨርሶታል። የሚፈልገውን ነገር በሙሉ አልተተካለትም ማለት ነው። የዚህ ተቃራኒ ግን ሰብል ማፈራረቅ፣ ሰብል አፈራርቆ መትከል ወይም ክሮፕ ሮቴሽን ይባላል። በዚህ አመት እንዴ ከሆነ የሚቀጥለው አመት ምስር፣ ከዛ ደግሞ ሽንኩርት፣ እንደዚህ የተለያዩ እጽዋቶችን ሰብሎችን በመትከል ሁሉም የተለያየ ንጥረ ነገር ነው የሚጠቀመው። አንዱ የወሰደውን አንዱ ሊተካው ይችላል። ስለዚህ አፈሩ ሁሉም ጊዜ ንጥረ ነገሮችን የተለያየ ይይዛል። ምርታማም አፈር ይሆናል ማለት ነው። በአራተኛ ደረጃ መጥፎ የእርሻ ስርዓት የላይኛውን የአፈር ክፍል ማቃጠልን ይሆናል። አብዛኛው ጊዜ ይሄ የሚከሰተው ጫካን ወደ እርሻ መሬት ለመለወጥ ሲፈለግ አረምም የሸፈነው የእርሻ ቦታ ሊሆን ይችላል። በቶሎ ባዶ ለማድረግ ተብሎ ይቃጠላል። ግን ይሄ የሚያመጣው ጉዳት ምንድን ነው? እሳቱ አፈር ውስጥ የላይኛው የአፈር ክፍል ውስጥ ያለውን ጥሩ ባክቴሪያውንም ትላትሉንም ንጥረ ነገሮችን ሁሉ ሳይቀር ያጠፋል እና ያ አፈር ምርታማ አይሆንም። በተቃራኒው ደግሞ ጥሩ የእርሻ ስርዓት ማዳበሪያ መጠቀም ነው። ምክንያቱም ማዳበሪያ ይህንን የላይኛውን አፈር ንጥረ ነገሮች ይሰጧል፣ ብዙ መጋቢም ነው ለአፈር እና አፈሩን ምርታማ ያደርጋል። በመጨረሻ ደግሞ መጥፎውን ወደ አፈር መሸርሸር የሚያስከትል የእርሻ ስርዓት ከመጠን በላይ ግጦሽን መፍቀድ ማለት ነው። እዚህ ፎቶ ላይ እንደምታዩት የተለያዩ እንስሶች፣ ፍየሎች እና ከብቶች አሉ። እነሱ ሁሌ ከተለቀቁ ሁሌ ሳሩ እንዲበሉ ከተደረገ ሳሩ ሁሉ ያልቅና ከዛ ሳሩ ሳር ከሌለ አፈሩም ይሸረሸራል። ደህና የሚሆን የሚያበቅለው ሌላ ሳር ሊያበቅል የሚችለው አፈር ንፋስም ዝናብም ይዞት ይሄዳል። ከዛ ወደ በረሃነት ይቀየራል። ቦታው ቀስ እያለ ወደ በረሃነት ይቀየራል። በተቃራኒው ጥሩ የእርሻ ስርዓቱ ያው ግጦሽን መቀነስ ነው። ግጦሽን ከማበረታታት ይልቅ ለከብት ተብሎ ለከብት ምግብ ለብቻው አብቅሎ አድርቆ ማስቀመጥና ከብቶችን መመገብ እንጂ ዝም ብሎ ለቆ የአካባቢውን ሳር ሁሉ እንዲግጡ ማድረግ መጥፎ ነው። ስለዚህ በኢትዮጵያ ውስጥ ጥሩ የእርሻ ልምድን ካላዳበርን እና መጥፎ የእርሻ ልምድን ወይ ስርዓትን ከተከተልን ጥሩ የሆነውን የላይኛውን የአፈር ክፍል እናጣለን በአፈር መሸርሸር እና ወደ ብዙ ጉዳት እንደርሳለን። አሁን በዚህ ምሳሌ መናገር የምፈልገው በባዮሎጂ እውቀት እና በሳይንስ እውቀት ተደግፎ ምን አንድ ገበሬዎች ምን ማድረግ እንዳለባቸው ይታወቃል። ይሄን ነገር የአፈር መሸርሸር እንዳይኖር እና በሳይንስ እና ባዮሎጂ እውቀት የዚህ ነገሮች ላይ ስለተደረሰ ገበሬዎችንም አስተምሮ ጥሩ የእርሻ ስርዓትን እንዲከተሉ ማድረግ ይቻላል። ሌሎች መጠበቅ ያለባቸው የተፈጥሮ ሀብቶች የተለያዩ እጽዋቶች፣ እንስሶች፣ ንጥረ ነገሮች፣ የውሃ ክፍሎች፣ የቅሪተ አካል ነዳጆችን ያካትታል።
አንድ የተፈጥሮ ሀብትን በአግባቡ ካልተጠቀምነው ደግሞ ሌላ የተፈጥሮ ሀብት ላይ ተጽዕኖ ሊያሳድር ይችላል። ለምሳሌ አሁን እዚህ ጋር ያለው ዛፍ ቢመረመድ ቢቆረጡ ቅድምም ባልኩት ምሳሌ መሰረት አፈሩን የሚይዘውን የነበረው ዛፉ ነው። የዛፉ ስሮች አፈርን በደንብ ይዛሉ። አሁን ዛፎቹ ከሌሉ ዝናብ ሲመጣ አፈሩ ይሸረሸራል፣ አፈሩ ይሄዳል። በሌላ ምሳሌ ደግሞ ወንዝ አጠገብ ጫካ ካለ፣ ትልቅ ጫካ ከወንዝ አጠገብ ካለ ጫካውን አንስተን ቆርጠ ነው በጫካ ፋንታ ቤቶች፣ እርሻም ይሁን መንገድ ምንም ቢሰራ ጎርፍን ያስከትላል። ምክንያቱም ጫካ አንደኛ ነገር እንደ መከላከያም ነው። ውሃው ከፍ ሲል ክረምት ላይ ወንዙ ውሃው ከፍ ሲል ውሃው ወደ ጫካው ሲገባ ጫካው እንደ መከላከያ ያገለግላል። ውሃው አያልፍም ከጫካው። ውሃውንም ይጠጣዋል፣ ዛፎቹ ውሃውን ይጠጣዋል። የቀረውም ይመለሳል ወደ ወንዙ እንጂ አልፎ አይሄድም። ግን በጫካው ፋንታ ሌላ ነገሮችን እኛ ከሰራን ውሃ የሚያቆመው ነገር ስለሌለ ጎርፍን ያስከትላል። በተጨማሪም ጫካ ውስጥ ወይንም ደን ውስጥ የተለያዩ እንስሶች ህይወት ያላቸው ነገሮች የሚኖሩበት አካባቢ ነው። ከእንቁራሪት አንስቶ ወደ ነብርም፣ የተለያዩ ጦጣዎች፣ ዝንጀሮች፣ ብዙ አይነት የተለያዩ እጽዋቶችም ወፎችም ሁሉ የሚኖሩበት አካባቢ ሲሆን ይሄም የተለያዩ ህይወት ያላቸው በአንድ አካባቢ ውስጥ የሚገኙ ብዛ ህይወት ይባላል። እና ደኑ በጣም ትልቅ የሆነ ብዛ ህይወት ወይንም ባዮዳይቨርሲቲ ይዟል ውስጡ። እና የደን መቆረጥ፣ የደን መመድመድ ምን ያስከትላል? የብዛ ህይወትን የማጥፋት ወይም የእጥረትን ያስከትላል። ምክንያቱም እነዚህ የተለያዩ ህይወት ያላቸው እንስሶች የሚሄዱበትን ቦታ ያጣሉ፣ መኖሪያ አይኖራቸውም፣ አብዛኞቹም ይሞታሉ ማለት ነው። እና የብዛ ህይወት እጥረትን ያስከትላል። እነሱም እንስሶችን ቢሆኑ ያው እነሱም አንድ የተፈጥሮ ሀብቶች ሲሆኑ እነሱንም እናጣለን ማለት ነው። ስለዚህ የአንድ የተፈጥሮ ሀብት መጎዳት ወይም ማለቅ የሌላም የተፈጥሮ ሀብትን ማለቅን ሊያስከትል ይችላል። ስለዚህ የተፈጥሮ ሀብታችን መጠበቅ ወይም ኮንሰርቬሽን በጣም አስፈላጊ ነው። የባዮሎጂ እውቀት ደግሞ የተለያዩ የጥበቃ ስርዓቶችን ያጠናል። በሚቀጥለው ቪዲዮ ላይ ደግሞ አንዳንድ ጠቃሚ የሆኑ የአካባቢ ጥበቃ ወይም የኮንሰርቬሽን ዘይቤዎችን እናያለን።